አብይ አህመድ በድሎናል ወያኔ ይሻለናል መለስማ ይናፍቃል ውድ ያሳም ሜዳ ታዳሚዎቻችን አብራችሁን ቆዩ አብይ አህመድ አሊ ለኢትዮጵያ ካዋላቸው ተመናልባ ሁለታዎች ውስጥ አንዱና ዋንኛው ጭምብላውላቂነቱ ነው በኢትዮጵያ በብሔር በሃይማኖት በመሆርነት ፖለቲከኛነት ጋዜጠኝነት ካባስር የመሸገውን ሁሉ በየተራ ገላልጦ አደባባይ ላይ ያሰጣልን ይህ ማለት ለኔ በጣም ብዙ ማለት ነው ሀገሬን ካስመሳዮችና ግልቦች እኔንም ካታለሉኝ ሁሉ ታድጎኛል ሁሉንም በየተራ በደንብ ገላልቦ አደባባይ ላይ አስጥቶ ጨርሷል ለሁሉም የሚመጥነውን ሰርተፍኬት እየሰጠ ወደ አደባባይ ወሸኘው ምርጫውና ቀጣዩ ስራ የየራሳችን ነው እናመሰግናለን አብቾ አባብያ ሰላም ጤና ይስጥልን ውድ ያሳ ሜዳ ታዳሚዎቻችን እንደምን ከረማችሁ እንዴት ሰነበታችሁ እንዴት አላችሁ ይህ ያሳ ሜዳ እንግዲህ የልዩ ትንታኔ ሜዳችን ነው በመግቢያ ላይ እንዳስተዋወቅኳችሁ ዛሬ የምንነጋገርበት ርዕስ መለስማ ይናፍቃል የሚል ይሆናል ከዛ ጋርም ተያይዞ ጋዜጠኛ መሐመድ ሐሰን የጻፈውን ጭምብል ገላጭ የምትል አጭር ጽሑፍ ነው ያሳየዋችሁ በፌስቡክ ገጹ ላይ ያሰፈረው ጽሑፍ ነው ይህን ጽሑፍ ከዚህ ርዕስ ጋር ያያያዝኩበት ምክንያትም በርካቶች ያታለሉልን ጭምብላቸውን እንደጣልናቸው በኪሏቸው መዝነን በሚሸጡበት መደብ በስፍራቸው እንዳስቀመጥናቸው የሚያሳይ ነው ምክንያቱም ብዙዎች እኛ ለበርካታ ጊዜ አብያዊው ስካር ብለን ከመናነሳው ጋር ተያይዞ ሰክረው ተንገዳግደው ማንነታቸውን ጥለው እነሱነታቸውን ቸርችረው ሲያድሩ ተመልክተናል በዚህ መለስን በመናፈቅና ትላንትን በመናፈቁስ ያለ ጉዞ የታደርሳቸው ይሆን የሚለውንም እንመለከታለን በመሰረቱ እነኚህ መለስን አፈቀን የሚሉትን ሰዎች መጀመሪያ ልንጠይቅም እንችለው አንድና አንድ ጥያቄ እንዴት አይናፍቃችሁም የሚል ነው በጣም ነው ሊናፍቅም የሚገባው ምክንያቱም እናቱ የሞተችበትም እናቱ ገበያ ሄደችበትም እኮ ላይ አለቀሰም ትላንትና የነበረው የጠቅላይ ሚኒስትሩ ስርዓት እናታቸው የነበረ አባታቸው እየነበረ ሰዎች ዛሬ ባያለቅሱ ዛሬ መለስን ባይናፍቁ ይገርመን ነበር በጣም በሚያስቅ ሁኔታ ግን ትላንት የሟቹ ጠቅላይ ሚኒስትር መንግስት የእንጀራ እናት የነበረባቸው ሰዎችም ልክ እንደነሱ መናፈቃቸውን ስናይ በጅጉ የሚገርም ነው በዋነኞቹ ሰዎች መናፈቅ ባንገረምም በእነዚህ ሰዎች መናፈቅ መገረማችን ግን የማይቀርም ነው ምክንያቱም እነኚህ ሰዎች ትላንትናና ከትላንት በስቲያ የነበረው ጉዟቸው ምን እንደነበር የምናውቃቸው ናቸው አንዳንዶቹ የጠቅላይ ሚኒስትር አብይ አህመድን ዱካ ተከትለው እየመጡ ትላንት ፖለቲካ ለማውራት አይረ የለም የሚሉ ዲያስፖራም ከሆኑ ባለም አቀፍ መድረኮች ኢትዮጵያውያን ላመጽና በኢትዮጵያ ያለውን ግፍ ለመናገር ሲጠሯቸው አያይ ኢትዮጵያ ይሄን ያላብታለኝ የሚስቶ ዘመዶች ይሄን ያልንጻ ስላላቸው እዚህ ሀገር እንዲህ አይነት ተቃውሞ አላሰማም ብለው ጆሮአቸውን ቆልፈው ቤታቸውን ዘግተው ቤታቸው የሚቀመጡ ሰዎች ዛሬ የጠቅላይ ሚኒስትር አብይ አህመድን መንግስት መምጣት ተከትለው የድል አጥቢያ አርበኛ ሆነው መንግስታቸውን ሲያጥለሹና የጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ መንግስት ይናፍቀናል በብዙ መንገድ የሳቸው ይሻላል የሚሉ ሰዎች አሉ። እነኚህ ሰዎች ምንድናቸው ብለን ከጠየቅን ከዛሬ ተንታኝነታቸውና ጋዜጠኝነታቸው በፊት ዛሬ ከፊታቸው በፊት ካለው ቅጽል በፊት ምን ነበሩ የሚለውን ማየት አለብን። ከዛ ደግሞ እነዚህ ሰዎች ከትላንትናና ከዛሬ መንገዳቸው የሰሯቸውና የጣሏቸው ጡቦች በሀገር ላይ ያስቀመጧቸው ነገሮች ምንድናቸው? እነኚህ ሰዎች ገና በአስራዎቹ እድሜው መጀመሪያ ላይ የሀገሩን የመምራት ህልምና ትልም ይዞ ወታደር ቤት ገብቶ ከዛም በኋላ በርካታ የወጡ ጣውረዶችን አልፎ በፖለቲካ ውስጥ ተሰርቶ በርካታ ተቋማትን ገንብቶ እዚህ የደረሰውን ሰው ለመተቸትና ለማጥላላት ይባስ ብሎም ከሰዎች ጋር ለማፎካከር የሚያበቃ ሞራል ግራውንድን ከየት አመጡት የሚባል ነገር አለ። በቦክስ ሜዳ ላይ ቦክሰኞች የሚወዳደሩት በኪሏቸው ነው። ዘንድሮ በርካታ በፖለቲካ ሜዳ ላይ ያሉ ቦክሰኞች አለኪሏቸው እየገጠሙ ነው አይሆኑ የሚወድቁት። ምናልባትም ከሰሯቸው ስራዎች አንጻር ስንቃኛቸው ካሉባልታ በዘለለ ምንም ሰርተው የማያውቁ አንዳንዶቹ ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ በፌስቡክ ላይ መጡልንኝ ያገር ሙሴ መጡልንኝ ያገር አሻጋሪ ማለታቸውን እንደውለታይ ቆጠሩ። በመሰረቱ ለነዚህ ሰዎች ብዙ ጊዜ ስለነዚህ ሰዎች ሳስብ ይመጣብኛ አንድ ነገር
ጠቅላይ ሚኒስትር አብይ አህመድን ለመቀበልና ከወያኔ እንደሚሻል ለማመን የኢትዮጵያ ሕዝብ ደስኳሪያ አላስፈልገውም። የጠቅላይ ሚኒስትሩን የመጀመሪያ የፓርላማ ንግግር የተመለከተው ከሀገር እስከ ሀገር ያለው ሕዝብ በጠቅላላ ጠቅላይ ሚኒስትሩን ተቀብሏቸው ነበር። አንዳንዶች በዛ ሰሞን ስለ ጠቅላይ ሚኒስትሩ ማጫፈርንና ስለ ጠቅላይ ሚኒስትሩ የሆነች ስምን ይዞ ማውጣትን እንደ ትልቅ ውለታ ቆጥረውት ኋላ ላይ እንደ ማሸማቀቂያነትና እንደ እጅ መንሻ ሲጠቀሙት እየተመለከትን ነው። ምናልባት እነሱ ከዚህ ቀደም በነበሩት መንግስታት እንደዚህ ተመውዳምዶ ቤተ መንግስት ከገቡ በኋላ ርዝቅ መዛቅን ለምደው ያንን ሲያጡም ይመስለኛል መለስ የናፈቃቸው። እንዴት አይናፈቃቸውም ብለን መጠየቅ አለብን። ከኢትዮ 360 ሚዲያ አንስቶ እስከ ሌሎች በርካታ ሀገራችን ላይ የድል አጥቢ ያስከፈለፈለቸው ሚዲያዎች ድረስ ምናልባት የጠቅላይ ሚኒስትሩ የቆዩ ጋርቤጆች ቢፈተሹ የእነሱ የስልጣን ጥያቄ ጥቅም ጥያቄ እንደሆነ መሰማቱ የማይቀር የቀድሞ የከንቲባ የታከለ ኡማ ቢሮ ቢፈተሽም እንደዚሁ የእነሱ የስልጣንና የወንበር ጥያቄ ቤት ጥያቄ መኪና ጥያቄ የሚጋጋበት እንደሆነ የሚታወቅ ነው። የጠየቁትን ሲያጡ መናፈቅ ያለ ነው። የተሻለ ነገር መናፈቅ፣ ቀድሞ የነበረን ምቾት ለሀገር ሳይሆን ለራስ የሚሻለን በመናፈቅ የሚመጣ በሽታ ነው። እነኚህ ሰዎች አንድም ሊነሳ በሚችለው ሀገራዊ ሂደት ውስጥ ምንም አይነት በጎ ተሳትፎ ያልነበራቸው፣ አንዳንዶቹ በጓዳቸው ጭምር ፖለቲካን የማይደፍሩ ጋዜጠኛ ከነበሩም ልክ መድኃኒት ላይ ኪፕ አዌይ ፍሮም ቺልድረን እንደሚባለው የእነሱ ጋዜጠኝነት ኪፕ አዌይ ፍሮም ፖለቲካ ተብሎ ተጽፎበት የነበረ ምናልባትም ሰማዩ ደመናን አዝሏል ከሚል ልቦለድ በዘለለ መጽሐፍ የማይደፍሩ ከዛም በዘለለ ትላንትናና ከትላንት ወዲያ እርሶ ቢሆኑ ምን ያደርጋሉ የሚል አይነት ቅርጽ ያለው ነገር ይዘው ባልና ሚስት መፋታትን መዘገብ ደንብ ያደረጉ ሰዎች ዛሬ በፖለቲካው ሜዳ ላይ ኢኮኖሚስትን ተንታኝ ሆነው ስለ ሃይፐርኢንፍሌሽን እና ስለ ኢንፍሌሽን ሊያስረዱን ሲሞክሩ ከማየት በላይ እኛን መናቅም ስላቅም ኬትም አይመጣም። ስለዚህ እነኚህን ሰዎች ማየት አለብን። በገዛ ስራቸውም ከነበረ ብዙዎቹ ቀለብተኞች የነበሩ በሚሰፈርላቸው ሆድ የሚኖሩ ትላንትናና ከትላንት ወዲያ ከማስታወቂያ አንስቶ በሀገሪቱ ብሔራዊ ቴሌቪዥን ጣቢያዎች ውስጥ ከሚሰሩ ትልልቅ ዶክመንተሪዎች ድረስ ፕሮፖዛላቸው በጓሮ በር ገብቶ የሚወጣ ሰዎች ዛሬ በዓለም አደባባይ ጠቅላይ ሚኒስትሩ በቲያትር በለጡን ብለው ሲናገሩ መመልከት እጅግ በጣም የሚያስቅና መለስን መናፈቃቸውም በጀ የሚባል አይነት ነው ለነሱ ማለት ነው። ሌሎቹ ደግሞ ፖለቲካን ቀደም እንዳልኳችሁ ከጠቅላይ ሚኒስትሩ ዱካ መምጣት በኋላ ያዩ፣ የፖለቲካን ምንነት ከዛም በኋላ ያዩ፣ ይሄ በፖለቲካ ሳይንስ ውስጥ ያለውን የመጀመሪያ ምዕራፍ ወይ ደግሞ በመጀመሪያዎቹ እንደ አንድ ፖለቲካ ትምህርት መጀመሪያ ላይ የሚሰጠውን ስቴት ቢልዲንግ የሚማር የሚባለውን ማነጻጸሪያ ከቶውን እንኳን አስበውት የማያውቁ ስቴት ቢልዲንግ ውስጥ የሚነሱ በተለይ ደግሞ እንደዚህ ኢትዮጵያ በኢትኒክ ፌዴራሊዝም የታሰረችና እዚህም እዚያም የክልልነት ጥያቄ እንደ ምድረው እንደ ስልጣን እንደ ቤት መቀበያ የሚጠቀሙ ሰዎች ባሉበት ሀገር ላይ ስቴት ቢልዲንግን ተራ የመንደር ስራ አድርገውት ስቴት ቢልዲንግን መቼ ጠብቆ ቲያትር መድረክ ላይ መወዝወዝ ያደረጉት ሰዎች ዛሬ ተነስተው እንዲህ ሲያወሩ እጅግ በጣም አስቂኝ ነው። ከዚሁ ጋር ተያይዞ አንድ ማንሳት የምፈልገው ነጥብ ከሰሞኑ የኢትዮጵያን ፖለቲካ እያወደና በጣም እየናጠ ያለ በሶሻል ሚዲያውም ላይም ስንመለከት እያየነው ያለ ነው። ይሄ የክልልነት ጥያቄ በተለይ ከሰሞኑ ከጉራጌ ክልልነት ጥያቄ ጋር ተያይዞ በትላንትናው ዕለትም የሀገሪቱ የደህንነት ብሔራዊ ምክር ቤት መግለጫ እስኪያወጣበት ድረስ ነገሩን በማካረር ላይ ያሉ ሰዎች አሉ። በመሰረቱ አንዳንዶች የብሔር ፖለቲካን የጠቅላይ ሚኒስትር አብይ አህመድ መንግስት ገፍቶ ነው የመጣው። ምናልባት ጠቅላይ ሚኒስትሩ በፓርላማ ንግግራቸው አስቀምጧቸው የነበሩ ነጥቦች የአንድነት ነጥብን የሚያሳዩ ናቸው። እኛ ወያኔን የገፋንበትን የክልልነት ስርዓትን የገፋ ስርዓት ነው ብለን ነበር የደገፍናቸው። ዛሬ እንዴት ነው ታዲያ ስርዓቱን በዚህ መጠን እሳቸው ከመጡ በኋላ ክልሎች እየበዙ ነው የሚል ጥያቄን ያነሳሉ። በመሰረቱ የሲዳማ ክልልነት፣ የጉራጌ ክልልነት ጥያቄ፣ የወላይታ ክልልነት ጥያቄ ሲታሽ ወይ ደግሞ ሲታፈን የመጣ ነው። በቀላል ምሳሌ ብዙዎቻችን ወጥና እንጀራ ሲሰራ የማየት እድሉ አይኖረንም እና ከቀረበ በኋላ ነው የምናየው። ልክ እንደዛ ነው ይህ የክልልነት ጥያቄ። ትናንትና እና ከትናንት በስቲያ ወያኔ በስም በቅጽል ያስቀመጠችው የፌዴራሊዝም ስርዓት ያመጣችው አሰራር ያፈናቸው ስርዓቶች ዛሬ ማጀት ላይ የነበሩ ግን ዛሬ ደግሞ ቢፌ ላይ ቀርበው የምንመለከታቸው ናቸው። ለዛም ነው የጠቅላይ ሚኒስትሩ መንግስት ላይ ትልቅ ጫና እየመጣ ያለው። ብዙዎች የጠቅላይ ሚኒስትሩን መንግስት ቅድም ያልኳቸውን ተቃውሞ ያነሱና መልሰው በአህዳዊነት ይከሱታል። በጣም በሚያስቅ ሁኔታ ግን
የፌዴራሊዝምን በሐሰት ስም ከያዙ ሰዎች በተሻለ በስክክሉ የህዝብን ጥያቄ በሪፍረንደም እያከበረ የክልልነት ጥያቄን ምላሽ እየሰጠ ያለው የጠቅላይ ሚኒስትሩ መንግስት ነው። በጣም የሚምታታከስ አህዳዊ ነው ያልከውን መንግስት መለሰ ደግሞ የፌዴራሊዝም ስርዓቱን እያስቀጠለ ያለ ኤትኒክ ፌዴራሊዝምን ስርዓት እያስቀጠለ ያለ ነው የሚል እንትንን ያመጣሉ፣ ክስን ያመጣሉ። ከዚህ ጉዳዮች ጋር አያይዘን ማየት አለብን። እነኚህ ፌዴራሊዝሙን እየተቹ የሚኖሩም ሰዎች ትናንትና በፌዴራሊዝሙ ስም የሚነግዱ የነበሩ ሰዎች፣ ትናንትና ፌዴራሊዝም አለ ራስን በራስ የማስተዳደር መብት አለ የሚሉ ሰዎች ናቸው። ስለዚህ አያይዘን ማየት አለብን። ኋላ ላይም ሄድ ብለን የምናየው በአማራ ክልልም በኦሮሚያ ክልልም በመንግስት ደረጃ የነበረንም መለስን ሊያስናፍቅ የሚችል ምን አይነት አፈና እንደነበርና ዛሬ ጠቅላይ ሚኒስትሩ የሰጣቸውን ነፃነት ለምን ወደ ጎን አሉ የሚለውን ማየት አለብን። ሌላው ሰውን እና ማህበራዊ ሚዲያውን እንግዲህ ያባለገውና እያንሸራተተ መለስንም እያስናፈቀ ያለው ነጮቹ የሚጥሉት ፍርፋሪና ዶላር ነው። አንዳንዶች ከዚህ ቀደምም በሐሳብ ሜዳችን ላይ በተደጋጋሚ አንስተንላችሁ እንደነበረው ሻማ ቸርቻሪና ጨለማ ነጋዴ የነበሩ ሰዎች፣ ከፊሎቹ ደግሞ ተለዋጭ ሀገር ያላቸው የሚመስሉ ሰዎች ናቸው። ዛሬ እነዚህ ሰዎች ትላንት የነበረ ጥቅማቸውና ጉዟቸው ስለቀረባቸው የጠቅላይ ሚኒስትሩን መንግስት ባያጠለሹ ነበር የሚገርመው። ምክንያቱም በጥላቸውም በከንቱ ውዳሴውም ዶላር የሚዝቁ ናቸው። ለዚህም ነው ጠቅላይ ሚኒስትር አብይ አህመድ የተቃዋሚዎቻቸውም እንጀራ ናቸው የምንለው። ስለዚህ ከዚህ አንጻር ነገሮችን አስፍተን ማየት አለብን። ሌላው በእነዚህ ሰዎች ማንነትና ስራ ውስጥ ትልቋ ኢትዮጵያንም ሆነች ከባዱ ልናየው የምንሻው ብርሃን የለም። እነኚህ ሰዎች ልናየው የምንፈልገውን ብርሃን የለም ሊያሳዩን የሚፈልገው። ዛሬ ማለዳ ላይ በጋዜጠኛ መሐመድ ሐሰን ፌስቡክ ላይ ሰፈረች አጭር ጽሑፍን አያይዤ ላስደምጣችሁ። ብርሃኑ ከጨለማው ይገዝፋል፣ የቆመውም ከወደቀው ይልቃል። ጨለማን ማርባት ቀላል ነው። አንዲት ጨለማ ይዘህ ብቅ ብትል ሳር ቅጠሉ ከአንተ ብሶ ይተባበርሃል። መሸት ሲል ከየቁሳቁሱ ጀርባ የተቀመጠው ጥላ ሁሉ እየተመዘዘ ወጥቶ ይደባለቃል። ከምዕራብ በጠለቀ ፀሐይ ምክንያት ሀገር ምድሩ ጥቁር በርኖሱን ተከናንቦ ይተኛል። ብርሃን ግን ፈታኝ ነው። አንዲት ችቦ ብትለኩሱ ከነፋሱ ጀምሮ ሊያጠፋት የሚታገለው ከቁጥር በላይ ነው። እያንዳንዱ ቋሚ ከየጀርባው ረጃጅም ጥላ እየሸሸገ ቀን ይጠብቅልሃል። ነገር ግን ሀገሬ በብዙ ብርሃን ልባሞች የተሞላች ናት። ያንተ ድርሻ የአቅምህን ለኩሰህ ከቤትህ መምጣት ነው። እንጨት እያመጡ ነዳጅ እያመጡ ብርሃንህን የሚያረቡ የፀሐይ ደቀ መዝሙሮች በየስፍራው ሞልተዋል ይላል። ከነዚህ ሰዎች ጋር ደግሞ በተቃራኒ የቆሙ እንዳሸኔ ፈሉ እፍፍ እያሉ እንደ ልደት ሻማ ብርሃን ለማጥፋት የሚዳክሩ ሰዎች አሉ። እነኚህን ሰዎች በደንብ መዳሰስ አለብን። እነዚህ ሰዎች ኢትዮጵያ የምትባል ነገር ልባቸው ላይ የለችም። ኢትዮጵያ የሚባል እምነትና ተስፋ ሀሳባቸው ላይ የለም። ለዚህም ነው ሙት በመናፈቅ ውስጥ የቆመና የቋሚውን ሰው ስራ ማድነቅና ማክበር ያልቻሉት። እነኚህ ሰዎች ምናልባት ከሟቾቹም በላይ ሟች የሆኑ ሰዎች ናቸው። ወያኔ አንዳንዶቹን ወያኔ በህይወቷም ገላቸው፣ በህይወቷ ተስፋ ሳጥታቸው፣ በህይወቷ ከነሱ አርቃቸው፣ በሞቷ ጋልባቸው፣ ሁለት ሞት የነገደችባቸው። ትላንት ወያኔ ክብራቸውን በአደባባይ ገፋቸው። ትላንት ወያኔ ህልማቸውን በአደባባይ ነጥቃቸው። ትላንት ወያኔ በየእስር ቤቱ የሻማ ስትቀበላቸው የኖሩ ሰዎች ዛሬ የአብይን መንግስት ጄኔሬተር እየጠየቁ መከራውን ያሳያሉ። በሞቱ አገላቸው ማለት ነው። ስለዚህ ነገሮችን አስፍተን ማየት መቻል አለብን። ሙት መናፈቅ ሙት ከመሆን የሚመነጭ ስለሆነ ማለት ነው። ከዛ አንጻር ነገሮችን ብንዳስስም መልካም ነው። እነኚህ ሰዎች ለሀገራቸው ትንሳኤ መስራት ያልቻሉ፣ ለሀገር ሞት የዳከረውን ደግሞ መቃብሩ ድረስ የሚከተሉ አንድም ትክክል ወይንም ደግሞ በሌላም በኩል ለግብራቸውና ግፋቸው ትክክለኛ አድራሻቸውን እየመረጡ እንደ ጉል ኑዛዜያቸውም እንድንቀበላቸው የሚዳክሩ በሀገር ላይ ማሴር ከባድ ነው ሲባሉም ጆሮ ዳባ ልበስ የሚሉ በቁማቸው በገዛ አንደበታቸው ዋጋቸውን እየተናገሩ ያሉ ሰዎች ናቸው። ግን ደግሞ አድማጮቻቸው ወይ ደግሞ ተከታዮቻቸውን ብለው የሚያስቡ ሰዎቹ ከተመኑለት ዋጋ ከፍ አድርገው ሊቸረችሯቸው ይሞክራሉ። ምክንያቱም እነኚህ ሰዎች በሞታቸው ወይ ደግሞ በቀብራቸው ወያኔ እንደገደለቻቸው በገዛ ስራቸው እያረዱን ነው። ከቃላቶቻቸው ከስራቸው ትላንት ፊታችን ላይ ከገነቡልን ማንነት በላይ ዛሬ እያሳዩት ያለው መንገድ ትላንትና ከትላንት በስቲያ በነበረው ትንታኔያችንም ላይ እንዳነሳንላችሁ
ለሀገርን አንድን ጉዳይ ከመፈጠምበት ጊዜ ወጤትና ማን እየፈጸመው ነው ከሚል ነገር አንጻር መቃኘት ተስኗቸው ምን በላለው ምን ይጎልብኛል ያብይ መንግስት የነሳኝ መኪና ምንድነው ያጣውት ከሱ ቤት ጎልብኛል በሚል ተነሳሽነት የሚሰራ ስራዎች ትንሽዋን ስህተት እንደ ሰማይ ስባሪ አግዝፎ የማሳየት ማህበራዊ ሚዲያው ላይ በሚናፈስ ጩኸትና በሚስተጋባ አላስፈላጊ ድምጽ ትልቁን እውነት ለማፈን የሚደረግ የግሪሳ ስብስብ ነው። ከዛ አንጻር ማየት አለብን። በጣም በሚያስቁ ሁኔታ እኮ እውነት ማፈኑ መደመርን የጠቅላይ ሚኒስትር መለስ ዜናዊ እሳቤ ነው የሚል ዘመቻ እስከማድረግ ደርሶ ተመልክተን ነበር። መደመርን ይዟል ብሎ የጠቅላይ ሚኒስትሩ የቀድሞ ጠቅላይ ሚኒስትሩ መንግስት ንግግሩ በፓርላማ እንዳይተላለፍ ያደረገውን ሰውዬ ዛሬ ደግሞ ህልምና ፍልስፍናውንም እስከ መንጠቅ የሚደርስ ጭፍን ጥላቻን አሳይተውናል። እነኚህ ሰዎች ሙር እስከምንላቸው ሰዎች እስከ ታችኛዎቹ ሰዎች የጠቅላይ ሚኒስትር መለስ ዜናዊ መንግስት ትላንትና ያመጣቸው ከዚህ ቀደም ታሳውሱ እንደነበር አንድ ሰሞን ላይ በአምባሳደር ብርሃነ ገብረ መስቀል ይመስለኛል የቀድሞ አምባሳደር ኢትዮጵያን ወክሎ በተለያዩ የዓለም ክፍሎች የተንቀሳቀሱት አምባሳደር እንዲሁም ደግሞ ነሊኒ ገብረ መድን በወጣባቸው ንግግር ላይ ተመልክተናል። በዛ የቪዲዮ ምክክር ላይ የነበሩ ሰዎች አብዛኞቹ በጠቅላይ ሚኒስትር መለስ ዜናዊ ዘመን አፋሻ ጎንባሽ የነበሩ ምናልባትም ጠቅላይ ሚኒስትሩ ጋርዲያን እንጂ ለኢትዮጵያ ጠባቂ አርጎ አምጥቷቸው የበርካታ ገበሬዎች እንባ ቸርቻሪ የነበሩ ሰዎች ናቸው ዛሬ እንደዚህ ሳቾን በመናፈቅ የሚዳክሩት የጠቅላይ ሚኒስትር መለስ ዜናዊንም መንግስት ረፍት ለመነሳት የሚሄዱት ማለት ነው። ሌላው የፖለቲካ ትኩሳት ውስጥ ያሉ የትላንት ስርዓት ናፋቂዎች ደግሞ በሚያስቁ ሁኔታ በአማራ ስም የሚነግዱ ጸራማሮች፣ በኦሮሞ ስም የሚነግዱ የኦሮሞ ጸሮች፣ በኢትዮጵያ ስም የሚነግዱ ግን ደግሞ ለሞቷ እሾህ ወይ ድንጋይና ሲሚንቶ የሚያቀብሉ ሰዎች ናቸው። ምክንያቱም እነኚህ ሰዎች እንዴት ነው ይሄ የጠቅላይ ሚኒስትሩ ፎቶኮፒዎች የነበሩ የቀድሞ ጠቅላይ ሚኒስትር ፎቶኮፒዎች የነበሩ ጠቅላይ ሚኒስትሩ ትላንትና የቀድሞ ጠቅላይ ሚኒስትር ስርዓት ትላንትና ጸረ አማራ እንደነበረ ለማወቅ ቴድሮስ አድሃኖም ጤና ጥበቃ ሚኒስትር በነበረበት ጊዜ የሰራቸው የነበሩ ስራዎችን ወደ ኋላ መለስ ብሎ መቃኘት፣ የኦሮሞ ጠላቶች እንደነበሩ ለማወቅ ደግሞ የነ አለማየሁ አቶምሳን ሞት ወደ ኋላ መለስ ብሎ ማየት፣ ኦዲፒ በጨፌ ኦሮሚያ የክልሉ ፕሬዝዳንት ተደርጎ የሚሾሙ ሰዎች ጠቅላይ ሚኒስትሩ ጋር ስማቸው ሲቀርብ ሄዳችሁ ቀይራችሁ ነው የሚባሉበት ዘመን እንደነበረ የሚታወቅ ነው። ዛሬ በኦሮሚያ ብልጽግና ውስጥም በአማራ ብልጽግና ውስጥም ተሰክስገው ይህንን የሚሰሩ በፖለቲካ ውስጥም ሆነ በምን ውስጥም ሆነው ደግሞ ሌሎች ትላንትም ተቃዋሚ ዛሬም ተቃዋሚ የዛሬውን ደግሞ ትላንት የተቃወሙትን ቅዱስ በማስመሰል ለመቃወም የሚሞክሩ ሰዎችን ተመልክተናል። ትምክተኛ ተብለው ስም ተለጥፎባቸው የነበሩ፣ ተገንጣይ ተብለው ስም ተለጥፎባቸው የነበሩ፣ አንዳንዶቹ ደግሞ አጋር ህዝብ ተብለው ምክር ቤት ውስጥ ቁጭ ብለው ከማጨብጨብ ውጪ ምንም ድምጽ ያልነበራቸው ሰዎች ዛሬ ታጣቂ አቋቁመው በየክልሉ እንደ ኃይለኛ ሲሄዱ ተመልክተናል። እነኚህ ሰዎች አንደኛ ስለ ትውልድ፣ ስለ እናት፣ ስለ ቤተሰብ የማይገዳቸው ትላንትናና ከትላንት ወዲያ ያመጣው ስርዓት ለእናትና ለልጆች የማይገደው ለእናትና ለልጆቹ ብቻ የሚገደውን ሰውዬ የሚናፍቁ ለገዳይና አስገዳይ የየመንደሩ ጎበዝ አለቃ ዜማን የሚያዜሙ እነኚህን ሁሉ ማየት ግብራቸውን ማየት ለምን እንደናፈቁ የሚያሳይና ለምን የጠቅላይ ሚኒስትሩን መንግስት እንዳጣጣሉ የሚያሳይ ነው። አንዳንዶቹ በሰው ሰላም ማጣትና ሞት ነግደው መኖርን የመረጡ፣ አንዳንዶቹ የገደሉና ያስገደሉ መሾምን ልምድ አድርገው የነበሩ ዛሬም በሞት መሃል በሚመጣ ሽግሽግ ወደፊት ለመምጣት የሚናፍቁ፣ አንዳንዶቹ ደግሞ ይሄ አውሬነታቸውን እንደ ዳይመንድ ግንባራቸው ላይ አንጠልጥለው ይዘው የሚዞሩ ሰዎች ናቸው። ሌሎቹ ምናልባት በሃይማኖት ስም የተሸሸጉ ጀግንነት የሚመስላቸው አንደኛውን ሃይማኖት ከአንደኛው ጋር ማጣላት ተሞከረና እምቢ ሲል አንደኛውን ሃይማኖት ለብቻው አፍርሶ አንደኛውንም ለብቻው የማፍረስ ትግልን ይዘው የተነሱ ሰዎች አሉ። በነገራችን ላይ ዘመንን ሙሉ መቃወም ጀግንነት እንዳልሆነ ማሳየት ያስፈልጋል። በአጭር ምሳሌ አጠገቢ ካሉ ሰዎች ስንነሳ ትላንትናና ከትላንት በስቲያ በፖለቲካ ጽፎቻቸው ምናልባት ኢህአዴግ ሐራም እስከሚል ጽሑፍ ድረስ የሚደርስ ተቃውሞን ሲያሰሙ የነበሩ ወንድሞቻችን
ዛሬ ላይ ምናልባት ለሀገሪ በጀል ያሉትን ድምጽ ከዚህ ካባራ በወጣው ውጪ ሰላምን በመስበክ ወይ ደግሞ ሰላምን በሚያመጡ ነገሮች ሲሳተፉ እንመለከታለን እናያለን። ምናልባት አትራፊ ያልሆነው ንግድ ደግሞ ይሄ ነው። ይሄ የሚሰራው ስራ ይሄ መንግስትን እንታገስ እንስራ አብረን እንቁም ለገዛ ወገናችን ሞት ድንጋይ እናቀብል ሙሽዋን ድርድር ማለት አዋጭ አይደለም። ዘንድሮ አዋጭ የቤተ መንግስቱን ደጃፍ አጥር እንነቀንቃለን የሚሉ እንኳን አጥሩን ቅጠሉን እፍፍ ማለት የማይችሉ ሰዎችን ማጀገን ስለሆነ ማለት ነው። ስለዚህ እነኚህን ማየት አለብን። ትላንትናና ከትላንት ወዲያ የሟች አስክሬን ለማየት ቤተ መንግስት ለመግባት እየተጋፋው ዛሬ የጠቅላይ ሚኒስትሩን መንግስት ለመጣል 4 ኪሎ ለመግባት ይጋፋል። በመሰረቱ እነዚህ ሰዎች ትላንት ቤተ መንግስት የገቡት አስክሬን ለማየት ነበር። የአብይ መንግስት ውለታ ሲውልላቸው አሱቦ እንደው ጎብኝተውት እንዲወጡም አርጎላቸዋል። ቀለል አርገው በዛ መንገድ ገብቶ ቢያዩት እየተሻለ ነው። እየተከተሉት ያለው መንገድ ልክ ስላልሆነ ማለት ነው። ፍቅር እስከ መቃብር ይዟቸው እየነጎደ ያለ ማለት ነው። ስለዚህ ሁሉንም በልኩ መረዳት፣ ሁሉንም በልኩ እምባውን መስፈሩ፣ ሁሉንም በሰፈሩ፣ ሁሉንም በየድንበሩ ማየት፣ የቱ ጋር ነው የቆመው፣ የቱ ጋር ነው መጥፊያው፣ እምን ድረስ ነው የሚሄደውን ማየት። በዚህ መሃል ታዲያ የእኛ ድርሻ መሆን ያለበት መቆምና መጽናት ካለብን እውነት ጋር ብቻ ጸንተን መታየት። ሀገርን ሊያጠፉ፣ ሀገርን ሊጥሉ፣ ሀገርን ሊቸረችሩ፣ ሀገርን በመደብ ከፋፍለው ገበያ ሊያወጡ ያሉ ሰዎችን ማየት አለብን። ቅድም በመግቢያ ላይ እንዳልኳችሁ ጭምብል አውላቂውን ሁሉ ወዲያ ገፍተን አብረን ጸንተን መቆም አለብን። የትላንት ስርዓትን በመናፈቅ ውስጥ ያሉ ሰዎች የሚናፍቁት ትላንት የነበረውን በማፈን ውስጥ ያለውን ሰላም ሳይሆን፣ በማፈን ውስጥ ያለውን ግጭት ሳይሆን፣ ትላንት በነበረው አቧራ ውስጥ ያለውን መታፈናችንን ተጠቅሞ ዛሬም የነሱን ጉዞና መንገድ ማጽናት ስለሆነ ከዚህ አንጻር ማየት አለብን። ከነጮቹ ሀያላን መሪዎች እስከኛ ሀገር የመንደር ጎበዝ አለቆች ድረስ እንደዚህ ማየት አለብን። በቀላችንን እየነካኩ፣ መንገዳችንን እየነካኩ፣ ጠባችንን እየነካኩ ሙሾ የሚያስተዳድሩን ሰዎች ስለሆኑ ከዛ አንጻር ማየት አለብን፣ መቃኘት አለብን። ውድ የሀሳብ ሜዳ ታዳሚዎቻችን፣ እኛ ግን ብርሃን ብርሃኑን እንሰብካለን። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መርሃችን ነው። ሁሉም ነገር ከሀሳብ ይጀምራል ደግሞ መነሻችን። ብርሃንን በመስበክ ውስጥ ትንሿን የብርሃን ጠብታ በማስፈር ውስጥ ጋኑን ሞልተን ብርሃናችንን የምናሳይበት ጊዜ እጅግ በጣም ቀላል ነው። እያነባን፣ እያነከስን፣ እየወደቅን፣ እየተነሳን ወደ ከፍታችን የምንሄድበት ዘመን ቅርብ ነው። ገለውን ወደኋላ የሚጎትቱንን ከመሞታችን በላይ ደግሞ በሙሿችንን የነገ ሞታችንን የሚደግሱልን በእኛ እንባ ድልድዩን ገፍተው ታንኳቸውን አንሸራሽረው ለመሻገር የሚሞክሩት ሰዎች መጠቀሚያ አንሆንም ቃላችን ነው። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን ይባርክልን። ቸር ቆዩን።